ሰላም እና ጤና ለእናንተ የሚያዝያ 9 ቀን 2013 ዓመተ ምህረት ያውሎ ሚዲያ ዜናዎችን ፋና ነጋሽ ይዤላችሁ ቀርቤያለሁ። ኤርትራ በትግራይ ጦርነት ወታደሮቿ እየተሳተፉ እንደሆነ አምናለች። ዝርዝሩን ይዘናል። በሰሜን ሸዋ ዞን የተፈጸመውን ጥቃት ተከትሎ ነዋሪዎች አካባቢያቸውን ለቀው እንዲወጡ ተደርጓል የሚለውን መረጃ በዜናችን ተካቷል። ሩሲያ 10 የአሜሪካ ዲፕሎማቶችን ማባረሯ የሚነገር ዜናም የዜናችን አካል ነው። ወቅታዊ ዜናዎቻችን ወዲያውኑ ለማግኘት ሰብስክራይብ ማድረግን አትርሱ። ቤተሰቦቻችን ሁኑ። ለመጀመሪያ ጊዜ ኤርትራ ወታደሮቿ በትግራይ ጦርነት ላይ መኖራቸውን አምና ያስወጣቸው ነው ብላለች። በተደጋጋሚ በተለያዩ ሀገራት በአውሮፓ ህብረትና በተመድ ሰራዊቷ በትግራይ ጦርነት እየተሳተፉ እንደሆነ በመጥቀስ እንድታስወጣ ስትጠይቅ የቆየችው ኤርትራ አልገቡም ብላ መካድ መልስ የሰጠች ቢሆንም ከማስወጣት ተቆጥባ ቆይታለች። የጸጥታው ምክር ቤት ከትላንትና ወዲያ ባደረገው ስብሰባ የተመድ የእርዳታ ዘርፍ ኃላፊ ማርክ ሎውኮክ ለጸጥታ ምክር ቤት የኤርትራ ኃይሎች የኢትዮጵያ ወታደራዊ ዩኒፎርም ለብሰው እየተንቀሳቀሱ እንደሆነ ተናል ማለታቸው ተከትሎ ኤርትራ ወታደሮቿ ያሰጣች መሆኑን ገልጸዋል። በተባበሩት መንግስታት የኤርትራ አምባሳደርና ቋሚ ተወካይ የሆኑት አምባሳደር ሶፊያ ተስፋ ማርያም ለጸጥታው ጥበቃ ምክር ቤት ደብዳቤ ጽፈዋል። አምባሳደሯ በጻፉት ደብዳቤ የኤርትራ ሰራዊትን በሚመለከት አንጃቦ የነበረው ስጋት በአብዛኛው በመወገዱ ኤርትራና ኢትዮጵያ የኤርትራ ኃይሎችን ለማስወጣትና የኢትዮጵያ ሰራዊት በድንበር ላይ እንዲሰማራ ለማድረግ በከፍተኛ ባለስልጣኖቻቸው አማካኝነት ከስምምነት ላይ ደርሰዋል በማለት አረጋግጠዋል። ይህም የኤርትራ መንግስት በትግራይ ክልል በተደረገ ጦርነት መሳተፉና ወታደሩም እንዲሁም ክልሉ ውስጥ መኖራቸው ለመጀመሪያ ጊዜ አምነዋል። የኤርትራ የማስታወቂያ ሚኒስትር የሆኑት አቶ የማነ ገብረአብ ትላንት ማርክ ሎውኮክ ለጸጥታ ምክር ቤት ባቀረቡት ሀሳብና በተመድ የአሜሪካ አምባሳደር ሊንዳ ቶማስ ለተመድ የጸጥታ ምክር ቤት ጋር በነበረው ውይይት የሀገራቸውን አቋም አስመልክተው ያወጡት መግለጫ እውነተኛ አይደለም የሚለው የአምባሳደሯ የደብዳቤ ጽሁፍ በትዊተር ገጻቸው ላይ አስፍረዋል። ደብዳቤው በዋነኝነት የሚያጠነጥነው ለጸጥታው ምክር ቤት የቀረበው ጾታዊ ጥቃትና ረሃብ በትግራይ ክልል እንደ ጦር መሳሪያ እየተጠቀሙ ነው የተባለውን የሐሰት ውንጀላ ነው ይላል። አምባሳደሯ ከትላንት ወዲያ በዝግ የተደረገው የጸጥታው ምክር ቤት ስብሰባ በኤርትራ ወታደሮች ላይ የቀረቡት ያስገድዶ መደፈርና ሌሎች ወንጀሎች በህዝባችን ባህልና ታሪክ ላይም ተጽዕኖ የሚፈጥር ነው ብለዋል። የኢትዮጵያ መንግስት የኤርትራ ወታደሮች በህወሓትና ፌዴራል መንግስት መካከል እየተካሄደ ባለው ጦርነትም መሳተፋቸው ክደው ቢቆይም ባሳለፍነው ወር ጠቅላይ ሚኒስትር ዶክተር አብይ አህመድ ለተወካዮች ምክር ቤት መግለጻቸው ይታወሳል። ከዚህ በተጨማሪ ዶክተር አብይ ወደ አስመራ አቅንተው የኤርትራ ጦር እንዲወጣ ከኤርትራ መንግስት ጋር እንደተስማሙ ያሳወቁ ቢሆንም የኤርትራ መንግስት ግን ምንም ስምምነት ወይም ምላሽ እንዳለው አላሳወቀም ነበር። እንዲሁም የኤርትራ ወታደሮች በአክሱምና ሌሎች የትግራይ አካባቢዎች በንጹሃን ዜጎች ላይ ያደረጉት ጭፍጨፋ የኤርትራ ወታደሮች አልፈጸሙትም በማለት መንግስታቸው መካዱም ይታወሳል። ከትላንት ወዲያ በአሜሪካ መንግስት አማካኝነት የተጠራው የጸጥታው ምክር ቤት ስብሰባ የቀረቡ ሀሳቦችንና ሪፖርቶች የኤርትራ ወታደሮች በትግራይ ንጹሃን ዜጎች ላይ ያደረሱት ጉዳይ የሚያረጋግጥ ሆኖ ተገኝቷል። የኤርትራ ሰራዊት በትግራይ ያለው ቆይታ አብቅቶ ይወጣል ተብሎ የነበረ ቢሆንም አሁንም የኤርትራ ወታደሮች የኢትዮጵያ መከላከያ ኃይል ዩኒፎርም ለብሰው እየተንቀሳቀሱ ስለመሆናቸው አንዳንድ ዘገባዎች ሰምተናል ሲሉ ማርክ ሎውኮክ ገልጸው ነበር። የኤርትራ ወታደሮች በንጹሃን ዜጎች ላይ ጭፍጨፋ መፈጸማቸውን እንደቀጠሉ ነው አምነስቲ ኢንተርናሽናል በቅርቡ ያወጣው ሪፖርት ጠቅሶ ሰኞ ዕለት በአድዋ ከተማ 3 ሰዎች ተገድለው 19 መቁሰላቸው ገልጸዋል። ከሳምንት በፊት የኢትዮጵያ መንግስት የኤርትራ ሰራዊት መውጣት ጀምሯል ማለቱ በማስታወስም የኤርትራ ሰራዊት ከትግራይ መውጣት ስለመጀመሩ ምንም ፍንጭ የለም ብለው ነበር። በተመድ የአሜሪካ አምባሳደር ሊንዳ ቶማስ ከጸጥታው ምክር ቤት ስብሰባ በኋላም ባወጡት መግለጫ መሰረት የኤርትራ ወታደሮች በትግራይ ክልል ውስጥ የኢትዮጵያ ወታደሮች ዩኒፎርም ለብሰው እየተንቀሳቀሱ መሆናቸውን ገልጸው ነበር። የኤርትራ ባለስልጣናት በትግራይ ጦርነት ላይ እየተሳተፉ እንደሆነ ያመኑት ጦር መቼና በምን ሁኔታ ይወጣል የሚለውን ግን አላስቀመጡም። በሰሜን ሸዋ ዞን የተፈጸመውን ጥቃት ተከትሎ ነዋሪዎች አካባቢያቸውን ለቀው እንዲወጡ እየተገደዱ መሆኑን ሰምተናል። በአማራ ክልል ሰሜን ሸዋ ዞን በተፈጸመ ጥቃት ቁጥራቸው በውል ያልታወቀ በርካታ ሰላማዊ ሰዎች መገደላቸውን የተገለጸው የዞኑ የጸጥታ ኃላፊ አቶ አበራ መኮንን ለቢቢሲ እንደገለጹት ጥቃት የተፈጸመው በዞኑ በሚገኙ 5 ወረዳዎች ውስጥ ነው። ኃላፊው ጨምሮም በጣም ከፍተኛ ቁጥር ያለው የታጠቀ ኃይል ወረራ መፈጸሙን ነው የተናገሩት። የታጠቀው ኃይል ቤቶችን ያቃጥላል፣ ሰዎችን ይገድላል በማለትም ወደ አካባቢው
አካባቢው የገባው የፌደራል የጸጥታ መዋቅርና የመከላከያ ሰራዊትም ከአቅሙ በላይ መሆኑን ለቢቢሲ አስረድቷል። የአማራ ክልል መንግስት ኮሙኒኬሽን ኃላፊ አቶ ግዛቸው ሙሉነ ለክልሉ ሚዲያ በጥቃቱ የደረሰው ጉዳት የከፋ መሆኑን የተናገሩት ለጥቃቱም ኦነግ ሸኒና ሌላ ተከታይ ያሉትን አካል ተጠያቂ አድርገዋል። በጥቃቱ የጸጥታ አካላት መዋቅርም ላይ ከፍተኛ ጉዳት መድረሱን ሰምተናል። ከትናንት በስቲያ ሐሙስ ማታ ጀምሮ በኦሮሞ ብሔረሰብ አስተዳደር ዞንና ሰሜን ሸዋ መካከል በሚገኙ አካባቢዎች የጸጥታ ችግር መኖሩን ገልጸዋል። ይህ ግን ጋብ ብሎ እንደነበረ ኃላፊው ያስታውሳሉ። ይሁን እንጂ ትናንት ከረፋዱ 5 ሰዓት ጀምሮ ከፍተኛ የታጠቀ ኃይል ወደ አካባቢው በመግባት በአጣዬ፣ አንጽኪያና ኤፍራታ ላይ ጥቃት መፈጸማቸውን የተናገሩት ኃላፊው እንዳሉት በጥቃቱ የጸጥታ አካላትና ንጹሃን ሰዎች ህይወት ያለፈ ሲሆን ከፍተኛ የሆነ ንብረትም ወድሟል። ከሶስት ሳምንታት በፊት በአካባቢዎቹ በተፈጸመ ጥቃትና ግጭት የበርካታ ሰዎች ህይወት ማለፉን፣ በንብረት ላይ ጉዳት መድረሱ ይታወሳል። የአካባቢው ነዋሪዎች ጥቃቱ በተፈጸመባቸው አጣዬ፣ ሸዋሮቢት፣ ካራቆሬ፣ ማጀቴና ሌሎች አካባቢዎች በርካታ ሰዎች ጉዳት እንደደረሰባቸው፣ ቤቶች መቃጠላቸውንና ንብረቶች መውደማቸውን ተናግረዋል። ስማቸው እንዲገለጽ ያልፈለጉት የሸዋሮቢት ነዋሪ ግጭቱ ትናንት ረፈድ ላይ ጀምሮ በረሃ አርቧንቧ ብርጭቆ ከሚባለው አገር ሰው አለቀ ተለበለበ ሲል የደረሰውን ገልጸዋል። እርሳቸው አካባቢውን ለቀው እንደወጡ የገለጹት እኚህ ነዋሪ ጥቃቱ የፈጸሙት የኦነግ ሸኔ ታጣቂዎች መሆናቸውም ነው የሚናገሩት። በርካታ ንጹሃን ሰዎችና የጸጥታ ኃይሎች መገደላቸውንና የቤት እንስሳት፣ የተሰበሰበ ሰብል ሳይቀር መቃጠሉን ነዋሪውን መስክረዋል። ነዋሪዎቹም አካባቢያቸውን ለቀው እየወጡ መሆኑን ተናግረዋል። መንግስት ቢሆን ድንጋይ ገዛ ሰው እኮ ነው የሚገዛው ሲሉም መንግስት ደህንነታቸውን እንዲጠብቅ ተማጽነዋል። ሌላኛው የአጣዬ ነዋሪም ከዚህ በፊት በነበረው ግጭት መከላከያና ፌዴራል በመግባቱ ተረጋግተው መቀመጣቸውን አስታውሰው የዚህ ቀደሙ ጉዳይ ሳይሽር ሌላ ጥቃት መፈጸሙ እንዳሳዘናቸው፣ የህግ የበላይነት አለመከበሩ አሳስቧቸዋል። እርሳቸውም ቤተሰባቸውን ይዘው ወደ መሀል ሜዳ እየሄዱ እንደሆነ የገለጹት እኚህ ነዋሪ አሁንም ግጭት አለመቆሙንና የከተማ ነዋሪ በሙሉ ወደ ደብረ ብርሃንና መሀል ሜዳ ለቆ ሸሽተዋል፣ በከተማው የገባው የጸጥታ ኃይልም ከአቅሙ በላይ መሆኑን፣ በከተማው ቃጠሎ መኖሩን እንዲሁም ተረጋግጧል። የሰሜን ሸዋ ዞን የጸጥታ ኃላፊ አቶ አበራ በአጠቃላይ ከቁጥጥር ውጭ ሆኗል በማለት ህዝቡን የማረጋጋት አስቸኳይ ስራ እየሰሩ መሆናቸውም ነው የሚናገሩት። ከሶስት ሳምንታት በፊት በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞን በተከሰተ ግጭት የበርካታ ሰዎች ህይወት አልፏል። በግጭቱ የደረሰው ጉዳት በዝርዝር ባይገለጽም የኢትዮጵያ እንባ ጠባቂ ተቋምን ጠቅሶ ኤኤፍፒ የዜና ወኪል እንደዘገበው ከ300 በላይ ሰዎች ህይወት አልፏል። የሰብአዊ መብት ድርጅቶች በአካባቢ በተደጋጋሚ ስለሚፈጸመው ጥቃት ያሉት ነገር የለም። ግጭቱን ለማረጋጋትም የፌዴራልና የመከላከያ ሰራዊት ወደ አካባቢው መግባቱ ተገልጾ ነበር። በወቅቱ በአካባቢው ስለተከሰተው ግጭት የአማራ ብልጽግናና የኦሮሞ ክልል ብልጽግና ፓርቲ ሲወዛገቡ ነበር። የአማራ ብልጽግና ባወጣው መግለጫ የኦነግ ሸኔ ታጣቂዎችን ለጥቃቱ ተጠያቂ ያደረገ ሲሆን፣ የኦሮሞ ብልጽግና በበኩሉ በአካባቢው ኦነግ ሸኔ እንደማይንቀሳቀስ መግለጹ ይታወሳል። የአማራ ክልል መንግስትም በኦሮሚያ በአማራ ተወላጆች ላይ የሚደርስ ጥቃት እንዲቆም የፌዴራል መንግስቱ ጣልቃ እንዲገባና በአስቸኳይ መወያየት እንደሚፈልግ ገልጾ ነበር። ይህንንም ተከትሎ የሁለቱ ክልል አመራሮች በአዲስ አበባ ተገናኝተው ችግሮችን በጋራ ለመፍታት መስማማታቸውን የአገር ውስጥ መገናኛ ብዙሃን ዘግበዋል። በምን ጉዳይ ላይ እንደተወያዩ ግን በዝርዝር አልተገለጸም። አቶ ግዛቸው ትናንት ምሽት ለክልሉ ሚዲያ በሰጡት መረጃ ጥቃቱ ያልበረደ መሆኑን ጠቅሰው ይህንን ለማብረድ ከፌዴራል መንግስቱ ጋር ሆነው ወንጀል ፈጻሚዎችን በቁጥጥር ስር ለመዋል እየሰራን ነው ብለዋል። ይህንን ተከትሎ የችግሩን ምንጭ በአግባቡ መለየትና ማረቅ ካልተቻለ መፍትሄ መስጠት አይቻልም ያለው ኢዜማ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በየአቅጣጫው በዜጎች ላይ እየደረሰ ያለው ሞት፣ መፈናቀልና የንብረት መውደም መፍታት ያልተቻለ የችግሩን ምንጭ በአግባቡ ካለመለየትና ከመሰረቱ ከመፍታት ይልቅ መንግስት ሁልጊዜ ዜጎች ላይ አደጋ ከደረሰ በኋላ እሳት ማጥፋት ላይ ትኩረት በማድረጉ ነው ይላል። በአጣዬና በዙሪያ ባሉ ከተሞች ከትላንት በስቲያ ጀምሮ በዜጎች ላይ በታጣቂዎች በተከፈተ ጥቃት ህይወት ጠፍቷል፣ ንብረት ወድሟል፣ ነዋሪዎች ከቀያቸው ተፈናቅለዋል። የአይነቱ ጥቃት በዚያ አካባቢ ሲደጋገም መንግስት የችግሩን ምንጭ መርምሮ ከምንጩ ከማድረቅ ይልቅ ችግር በተፈጠረ ቁጥር ሰራዊት ሲያዘምትና የተረጋጋ ሲመስለው ሰራዊት ሲያስወጣ ተመልክተናል ይላል መግለጫው። ይህ የተረጋጋ አካባቢ ሁኔታ ለመፍጠርና የዜጎችን በሰላም የመኖር መብት ለማስከበር ትክክለኛ አካሄድ አይደለም ሲልም ኢዜማ ይገልጻል። ኢዜማ በተደጋጋሚ ሲያሳስብ እንደነበረው ይላል በመግለጫው፣ የመንግስት የመጀመሪያ ተግባር የዜጎችን በህይወት የመኖር መብት ማስከበር ነው።
ሆኖም በአገራችን በተመረጡ ቦታዎች ላይ በተደጋጋሚ ተመሳሳይ አይነት ጥቃት በዜጎች ላይ እየደረሰ ነው። ይህ መንግስት ችግሩን ለመፍታት የሄደበት መንገድ ልክ እንዳልሆነ አመላካች ሲሆን፣ በተለይ ከነዚህ ግጭቶች ጀርባ በሶስተኛ ወገን ላይ ጣት ከመቀሰር ይልቅ የመንግስትን አስተዳደራዊና የጸጥታ ዘርፎች በአግባቡ መመርመር ተገቢ ነው ብለው እንደሚያምኑም ይናገራሉ። ኢዜማ መንግስትን ጨምሮ የሚመለከታቸው አካላት በአካባቢው ህግ ለማስከበርና የሰብአዊ ድጋፍ ለማድረግ አፋጣኝ ምላሽ እንዲሰጡም ጥሪውን አቅርበዋል። ሩሲያ 10 የአሜሪካ ዲፕሎማቶችን በማባረር አጸፋ መመለሷን ሰምተናል። ሩሲያ 10 የአሜሪካ ዲፕሎማቶችን ያባረረች ሲሆን ሌሎች 8 ከፍተኛ የአሜሪካ ባለስልጣናት ደግሞ ወደ ሀገሯ እንዳይገቡ ጥቁር መዝገብ ውስጥ ማስገባቷን የተገለጸው። ሩሲያ ይህን ያደረገችው ማክሰኞ ዕለት አሜሪካ ለጣለችባት ማዕቀብ አጸፋዊ ምላሽ መሆኑ ነው። በመሆኑም የአሜሪካ ፌዴራል ፖሊስ FBI አባላትና የአሜሪካ ጠቅላይ አቃቤ ሕግ ባለስልጣናት ወደ ሩሲያ እንዳይገቡ ታግደዋል። ዋይት ሃውስ ሩሲያ ላይ የጣለው ማዕቀብ ባለፈው ዓመት በነበረው የሶላር ዊንድ ሳይበር ጠለፋና ሌሎች ጠባጫሪ ድርጊቶችም እንዲሁም በ2020 ምርጫ ጣልቃ ገብነቷ ምላሽ እንደሆነ አስታውቋል። ይህንን ተከትሎ በከፍተኛ ሁኔታ ቅራኔ ውስጥ የገቡት ሁለቱ ሀገራት አሁን ደግሞ ወደ ባሰበት ውጥረት ውስጥ እየገቡ ነው። ሩሲያ በሺዎች የሚቆጠሩ ወታደሮቿን ወደ ዩክሬን ያስጠጋች ሲሆን የአሜሪካ የጦር መርከቦችም ወደ ጥቁር ባህር እያመሩ መሆኑን የሩሲያ ውጭ ጉዳይ ሚኒስትር አስጠንቅቋል። ባለፈው ወር መንግስትን በሚተች አሌክሲ ናቫሌን መመረዝ ምክንያት አሜሪካ 7 የሩሲያ ባለስልጣናትና በርካታ የመንግስት ተቋማትን ኢላማ አድርጋለች። ሩሲያ ግን በአሌክሲ መመረዝ እጇ እንደሌለበት ነው የገለጸችው። ሆኖም በዚህ ሳምንት የአሜሪካ ፕሬዚደንት ጆ ባይደን ለሩሲያ አቻቸው ቭላድሚር ፑቲን ሁለቱ ሀገራት አብረው ሊሰሩባቸው የሚችሉባቸው ሁኔታዎች እንዲመቻች ጥሪ አቅርበዋል። ሩሲያም ይህንን በበጎ እንደምትመለከተውና እያሰበችበት እንደሆነ ነው የምትገልጸው። ሩሲያ 10 የአሜሪካ ዲፕሎማቶች ሀገሪቷን ለቀው እንዲወጡ ጠይቃለች። ከዚህ በተጨማሪ 8 የአሜሪካ ባለስልጣናት ወደ ሀገሯ እንዳይገቡ ነው ያገደችው። ከእነዚህም መካከል የአሜሪካ ጠቅላይ አቃቤ ሕግ ጀነራል ሜርክ ጋርላንድ፣ የአሜሪካ ፌዴራል ፖሊስ ዳይሬክተር ክሪስቶፈር ውሬይ እና የአሜሪካ የውስጥ ጉዳይ ፖሊሲ አማካሪ ሱዛን ራይስ ይገኙበታል። ከዚህም ባሻገር ፖላንድ 5 የሩሲያ ባለስልጣናትን ማባረሯን ተከትሎ 5 ፖላንዳዊ ዲፕሎማቶች ሀገሯን ለቀው እንዲወጡ ተናግራቸዋል። ሩሲያ በ2020 የአሜሪካ ፕሬዝደንታዊ ምርጫ ላይ ጫና ለማሳደር በመሞከሯና ሌሎች የተሳሳቱ መረጃዎችን በማሰራጨት አሜሪካ 10 የሩሲያ ዲፕሎማቶች ማባረርን ጨምሮ 32 ተቋማትና ባለስልጣናትን ኢላማ አድርጋለች። የአሜሪካ የገንዘብ ተቋማትም ከሰኔ ወር ጀምሮ በውጭ ምንዛሬ ላይ መሰረት ያደረገ የውጭ ቦንድ ከሩሲያ ከመግዛት ታግደዋል። የዛሬውን ዜናዎቻችን እዚህ ላይ አበቃን። ሰላም ቆዩን።